ካሊብ ዳንኤል ባላለው አዲስ አበባ ጥግ ላይ ከመትገኝ እንጦጦ ከመትባል አካባቢ ነው የመጣሁት። እዚህ የተደረገልኝ መጋቢት ወር ላይ ነው የመጣሁትና አባባቴ ግፊት ነው የመጣሁት። በጣም አስፈሪ ወይም በጣም አስቸጋሪ የሆነ የህይወት ልምምድ ነበረብኝ። ሱስ የሚባል አቅማለው፣ ጠጣለው፣ አጨሳለውና በዛ በጣም ተቸግሬ ነበር። ከቤት ደጋግሜ እስከመውጣት ደርሼ ነበር። ከቤተሰብ ጋር ስምምነት የለኝም። የተለያዩ ነገሮችን አሳጥቶኛል፣ ህይወቴን አሳጥቶኛል፣ የልጅነት መልኬን አሳጥቶኛል። እና በዛ አይነት የህይወት ልምምዱስ ነበርኩኝና እዚ ለመምጣት ፍቃደኛ ሆኛል ነበርም የመጣሁት። መጀመሪያ አባቴ በግድ ነው እኔና ወንድሜን ገፋፍቶ ይዞን የመጣው። ከዛ እዚ ደብረዘይት መናሃሪያ አካባቢ አንድ ፔንሲዮን አደረን። ባደረንበትም አባቴን ለማታለል ሞከረንና እሱን አንድ ክላስ አስይዘን እኛ ስንጠጣምና ምን ያደረነው። ከዛ በዛ አጋጣሚ መጣን እዚ ጠዋት ያለ ፍላጎት ነው እንዳልኳችሁ በግፊት ነው የመጣነው። ከዛ አባቴን ለመሸወድ የተለያዩ ነገሮችን አድርገን ሲጋራ ጭሰን ምናምን መጣንና በርግጥ እግዚአብሔር ቀጠሮ በዛለት ስለነበረ እግዚአብሔር አገኘኝ። ሚገርመው እዚህ ጋር ስንገባ ሁሉም ነገር በግፊት ነው እንደነገርኳችሁ። ይጸልያል፣ በወረቀት ተጽፎ ታቁ እንደሆነ አላቅም። ሶስት ጥያቄ ይጻፍና ይጸልያል። ፍለፊት ላይ እግዚአብሔር ሰው አልነበረም፣ ባለቤቱ ነበር ስታገለግል የነበረው። ከዛ ወረቀት አባቴ አጽፎ ይዞ መጣ። ፍለፊት ቆመን፣ አሁንም በግፊት ነው እንደነገርኳችሁ። ከዛ ፍለፊት ላይ ቆመን ተጸልየልን፣ ውሃ ረጭታ፣ ዘይት ረጭታ። ስትጸልይ እግዚአብሔር መንፈስ አገኘኝ ማለት ነው። ከዛ ወድቄ ተነሳው። ብዙ ቦታዎች ተጸልየውልኝ ስለነበረ እኔ ኖርማል አድርጌ ነው የቆጠርኩት። ምንም አይነት ማለት አዲስ ነገር አይፈጠርም። በቃ የፋዘርን ፍላጎት ለመሙላት እሱን ለማስደሰት እዚህ ጋር መጣው፣ ምንም የሚፈጠር ነገር የለም ብዬ በቃ በተለመደ ልምምድ ውስጥ ይሄኛውን ነገር ታዩት እንደሆነ አላውቅም፣ እግዚአብሔር ይጠብቃቸዋል ምናምን ተብሎ የተጸለየበት ነው ተብሎ ይዤ ሄድኩኝ። ከዛ እሺ ተባለ። ሁሉም ነገር አባቴን ለማስደሰት ነው እንደነገርኳችሁ። ከዛ ሄድን። እንደ በፊቱ ሊሆንልኝ አልቻለም። የለመድኩትን ልምምድ መድገም አልቻልኩም። ዋው! ክብር ይገባዋል። ከዚህ በላይ ክብር ለጌታ ኢየሱስ ክርስቶስ ጌታ ነው። እና ጀማ ይባላል ታውቃላችሁ፣ ጓደኞቻችሁ ጋር ተሰብስባችሁ ይቃማል፣ ይጠጣል ምናምን። እና እዛ ግሩፕ ውስጥ ድጋሜ ለመግባት ሞከርኩኝ። ንግግሬ ሊገናኝ አልቻለም ከነሱ ጋር፣ ግራ ገባኝ። እና እንደዚሁም ያው ሁሉም ነገር ይደረጋል። እዛ ላጨስ ሞክር የበፊቱ ፈልጌ የማጨሰው እኔ ሲጋራ በጣም ሱሰኛ ከመሆነ የተነሳ ታውቃላችሁ፣ ሞርኒንግ ይባላል የጠዋት ሲጋራ። እና ምግብ ተበልቶ ወይም ጠዋት ከተነሳ በኋላ የሆነ ነገር ካደረጋችሁ በኋላ የመጀመሪያ ሲጋራ ይጨሳል። እኔ የሚገርማችሁ ከእንቅልፌ የተነሳው ማለት መጸዳጃ ቤት ሳልሄድ ፊቴን ሳልታጠብ የመጀመሪያ ስራዬ ሲጋራ ማጨስ ነበር። እና ከዛ በኋላ ግን ህይወቴ የተቀየረ በቃ ብፈልግም ማድረግ አልቻልኩም። እዛ ግሩፕ ጋር መቀላቀል እፈልጋለሁ፣ ቋንቋዬ ይደበላለቃል። ተነሱ ቁሙና ለእግዚአብሔር ክብር አጨብጭቡ። ኢየሱስ ክርስቶስ ጌታ ነው። አሹ እልልታ! ከዚህ በላይ ለጌታ ለኢየሱስ ክርስቶስ ክብር እልልታ! ጭብጨባ! እልልታ! ጭብጨባ! ኢየሱስ ክርስቶስ ጌታ የጌቶች ጌታ ነው። ሃሌሉያ! እና ከዛ በኋላ ሁሉም ነገር ሲጋራም አቆምኩኝ፣ ጫትም አቆምኩኝ፣ ያንንም ግሩፕ አቆምኩኝ። እግዚአብሔር ህይወቴን ቀየረውና ቁም ነገር ሰርቼ አላቅም ነበር። ቤት ቁም ነገር መስራት ጀመርኩ። የተለያዩ ስራዎችን መስራት ጀመርኩ። እና ይሄንን እንደነገርኳችሁ በሞኝነት ነው። እኔ ፋዘርን ለማስደሰት ብዬ ነው የወሰድኩት፣ እና እሱ አምኖ ነው የወሰድኩት። እና በሱ እምነት ሞተረኛ ነኝ፣ ፖስተኛ ነኝ አዲስ አበባ ላይ። እና ከአንዴም ሁለቴ ሞተር ከባባድ የሚባል አደጋ ደርሶ እንትን ተጋጭቼ ግጭት አንዴ በጣም ከባድ መውደቅ ደርሶ ነበር። ግን የሚገርማችሁ እንደ ሎተሪ ትንሽዬ ፋቅ ፋቅ ብቻ ነው። ሌላ ብ እግዚአብሔር ኢየሱስ ይባረክ። ክብር ለጌታ ለኢየሱስ ይሁን። የሚገርም ነው። የእግዚአብሔር ሴት በጸሎት መስመር ላይ ከጸለየችለት በኋላ የጌታ መንካት ነካው። አንድ ጊዜ ይንካሽ እንጂ ነገር ሁሉ ይገለበጣል። አንድ ጊዜ ንካኝ በሉ ስጩሁና ባክ ጌታ ሆይ በሎ
አንድ ጊዜ ብቻ በሉ ንካኝ አሜን ዛሬ አንድ ሰው ይነካል ኢየሱስ የተባረከው የሚገርም ምስክርነት ነው ዋን ታች ኢዚ ነው አንድ ጊዜ ብቻ ጌታ ነካው ከዛን ቀን ጀምሮ ይኸው ህይወቱ ተቀየረ የሚደንቅ ምስክርነት ዛሬ እንደዚህ አይነት ተመሳሳይ ነገር ያላችሁ ሰዎች አንድ ጊዜ ጌታ ይነካችኋል ዛሬ ኢየሱስ ይባረክ እስቲ ጆቻችሁን አንሱ ይሄ ቃል ለምን እንደሆነ አላቀም ለአንድ ሰው መልስ ነው ጆቻችሁን አንሱ 100 ጊዜ አይደለም 50 ጊዜ አይደለም የጌታ መንካት አንዴ ይበቃል አንድ ጊዜ ብቻ ንካኝ በሉ እስቲ አንድ ጊዜ ብቻ ንካኝ በሉ አሜን የሚገርም ነው ይሄ አንድ ጊዜ ነካው ያለ ሁሉ ነገር ተራገፈ አሜን ቁም ነገርማ አቀው ልጅ ቁም ነገርኛ ሆነ ባባቱ ግፊትና ላባቱ ብሎ የሚመጣ ሰው ጌታ አገኘው እስቲ ለጌታ ደግማችሁ ማጨብጨብ ከቻላችሁ ኢየሱስ ክርስቶስ ዋው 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 ጌታ ይባረክ ወንድሜ አንድ ነገር ጠይቃለሁ እስቲ ወደዛኛው ካሜራ እያየ ፊት ለፊት እዚ ፊት ለፊት ወዳለው ካሜራ እያየ እንዳንተ አይነት በጣም ብዙ ወጣቶች አሉ ለነኛ ወጣቶች መቼም ሱስ በመከር አይተው በመከር ቢሆን ብዙ ትልልቅ ምክር ኢቭን የሚሰሙት እንኳን ምክሩን ሰምተው እኮ ትክክል አይደለም አይሉ ትክክል እንደሆነ ያቃሉ ችግሩ ግን መውጣት አይችሉም እውነት ነው በመከር አይሆንም በሳይካትሪስት አይቶ አይሆንም በሳይኮሎጂ አይሆንም ነገሩ ባንድ ነገር ነው እስቲ የገባህን ነገር ሼር አርጋቸው አንድ ደቂቃ እውነት ነው እኔ ማለት ሰዎችን አዳምጣለሁ ትልቆች ትልቅም ትንሽም አልነቅምና እማልሰማው ሰው አልነበረም ሁሉንም ሰው ሰማለሁ ግን መለወጥ አልቻልኩም ነበር ማለት ልክ ነው ነው የሚባለው ሱሰኛ ስትሆኑ እንደሚጎዳኝ ቋቃለው ሳምባይን እንደሚነካው ቋቃለው እንደሚያደነዝዘኝ ስራ እንደማልሰራ ቋቃለው ግን በቃ ምን በቃ እንደዚህ ነው ተራ የሆኑ ምክንያቶችን እናቀርበው እነቱን ምን ነግረውን እነቱ ሁሉ ስለሚያምንልን አንድ ሰው ከዛ በላይ አልፈን መሄድ ወይም ሐሳቡን ማስቀየር አንችልም የእነት ግን ወደ እግዚአብሔር ቤት ስትመጡ የእግዚአብሔር ጣት ስትነካቹ እግዚአብሔር ህልውናው ሲያገኛችሁ ላንዴና ለመጨረሻ ጊዜ ነው የምትቀየሩት እኔ ማለት ከቤት ወጥቻለሁ ለሲጋራ ብዬ እግዚአብሔር ያሳያችሁ ማጨስ አቁም ሲባል አይ አላቁም ብዬ ካንዴ ሙለቴ ከቤት ወጥቻለሁ ብዙ አይነት ምክር ብዙ አይነት ነገር ተደርጓል በብዙ ሰው አስመክረውኛል ግን እግዚአብሔር ጊዜው ነበርና እግዚአብሔር እዚህ መጣው በሰው ግፊትም ቢሆን መጣው እግዚአብሔር አገኘኝ እግዚአብሔር ጣት በኔ ላይ ነበረች እግዚአብሔር ካገኘኝ በኋላ ነገሬ በሙሉ ተቀየረ ህይወቴ ነው ያማረውና ኑ ወደዚህ ቤት ኑ እግዚአብሔር ክብር አለ ኑ ህይወታችሁ ይለወጥ ኑ ተፈቱላለሁ ዋው ሚገርም ነው ኢየሱስ ይባረክ አሜን አሜን ሲጆቻችሁን ዘርጎ ዛሬ ለዚህ ልጅ ለቅባት ጸልይ ብሎኛል ጌታ አሜን የጌታ መንፈስ መስራት ሲጀምር ወደፊት ታመጡልኛላችሁ ለዚህ ሰው ለዚህ ወንድም ለቅባት ጸልያለሁ እግዚአብሔር ይቀባዋል he going to be a convinced person አሳማኝ ሰው ነው የሚሆነው አሜን የእግዚአብሔር መንፈስ ምልክቶችን ያሳየኛል አሜን እግዚአብሔርን አመስግን አንተ የጌታ ነህ የጫት አይደለም የሲጋራ አይደለም የሱስ አይደለም የትኛውም አዲክሽን አይደለም አንተ የኢየሱስ ክርስቶስ ብቻ ነህ አሜን ዛሬ ማህተሙ ይታተማል ጆቻችሁ እንደዘረጋችሁ ከዚህ በኋላ በሉት በኋላ ነገር ሁሉ ለበጎ መሆን ጀምሯል ጀምሯል ስለዚህ በሉ ስለዚህ እግዚአብሔር አምላክ ይጠቀምብሃል ይሰራብሃል አሜን ይቀባሃል አሜን በኢየሱስ ስም አሜን አሜን ጌታ ኢየሱስ ይባርካችሁ እያጨበጨባችሁ ሸኙት የነን ወንድማችን እግዚአብሔር አምላክ ይባርክ በመላው ኢትዮጵያ ያላችሁ እንዲሁም ከኢትዮጵያ ውጪ ያላችሁ ዘራችሁን ለመዝራት የቤተ ክርስቲያኒቷን አካውንት በመጠቀም እንደሚከተለው መዝራት ትችላላችሁ የምትስገቡበት አድራሻ የተቀበሉ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ብላችሁ በሚከተለው የባንክ አማራጮች መጠቀም ትችላላችሁ። በኢትዮጵያ ንግድ ባንክ 100 200 257 4045 በአቢሲኒያ ባንክ 1 4 3 4 8 7 0 8
በብርሃን ባንክ 2500180042 በአዋሽ ባንክ 0130409156600 ብላችሁ በእነዚህ የተለያዩ የባንክ አማራጮች ዘራችሁን መዝራት ትችላላችሁ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።